ኤሞ ካምፓኒ በጣም ባለጌና ባለጌ ካምፓኒ ነው ልንገራችሁ። የቆናጃጆች ፌስቡክ ፓስዋርዳችሁ ይታወቃል፣ አክ ይደረጋል። ቴሌግራም እቲኛውም ስልካችሁ ላይ የምታረጉት እንቅስቃሴ ስልካችሁን ከያዛችሁበት ጊዜ ጀምሮ የጠፋ ፎቶ የሚመልስ አፕሊኬሽን አለ፣ እሱን አሳያችኋለሁ። ስታወሩ ኢሞ በጣም ችግር ተፈጥሯል። ኢሞ በጣም ቪዲዮአችሁን ፎቶአችሁን ቀርጾ በተለይ ባዷችሁን የምትላላኩና ቪዲዮ ባዷችሁን እርቃናችሁን ሆናችሁ የምታወሩት ቪዲዮአችሁ እየተሸጠ ነው። ኢሞ በጣም አስቸጋሪ በርናመጅ ሆኗል። እንግዲህ እስቲ ዛሬ ጥሩ መረጃ ይዤ መጥቻለሁ። ፍቅር እየተሸነፍሽ የምታሸንፊበት ከባድ ጦርነት። አለመፈለግሽን መጠላትሽን አውቀሽ እየወደዱ መቆየት ብቻ መታደል። ፈጣሪ ቀን መሆኑን እንድትለያዩ አለመፈለጉ እየነገራቸው ልትለያዩ ማትችሉ ሰዎች ናቸው። አለመለያየት ማለት ግዴታ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦችን ይድናችሁ ሊሰላም ናችሁ መጥቼላችኋለሁ። ዛሬ ይዤላችሁ መጣሁት አሪፍ መረጃ ሰብሰብ ባርጌ ለእናንተ ያስፈልጋል ለእኔም ለሁላችሁም ያስፈልጋል የምለው ነው። ደግሞ ይሄ ጉዳይ እኔ ጋር የተያያዘ ነው። ምክንያቱም ባዷችሁን እርቃናችሁን አትላኩ ምናምን አትኑ ብዙ ጊዜ ስለምመክራችሁ፣ ስለዚህ ይሄ ጉዳይ ደግሞ በቃ በጣም እናንተን ለማስፈራራት እንዳውም ይጠቅማል። ከአሁን በኋላ የምታወሩ ከሆነ በሌላ በርናመጅ ብትጠቀሙ ይሻላል እንጂ እርቃናችሁን የምትላላኩት ፎቶ እና ቪዲዮ ኢሞ ላይ እንደሚቀርና የኢሞ ካምፓኒ ለእንትን እንደሚሸጠው ምን ልበላችሁ ስሙን ባልጠራ ይሻላል እንግዲህ እዛ ላይ ወስዶ ይሸጣል ማለት ነው። ባዶ ፎቶና እንትን ይቸበችብላችኋል። እንግዲህ ጉዳችሁ ፈላ ማለት ነው። ሶ ጎግል ላይ ጽፉ፣ የእናንተ ፎቶ የእናንተ እርቃን ባዶ ያላችሁት ቪዲዮ ሊመጣ ይችላል። እኔም ልኖር እችላለሁ። ወይኔ ከእንዲህ አይነት ውርዴት ይጠብቃችሁ እንጂ ኢሞ ካምፓኒ እንደዚህ አይነት ነገር አድርጓል። ጥረጉት። ሲጀመር ኢሞ አያስፈልግም። ከአሁን በኋላ በሌላ በርናመጅ መገናኘት ትችላላችሁ። ብዙ በርናመጆች ነው ያሉት። እስቲ መረጃውን ተከታተሉ። ሰላም ሰላም፣ ይህን ቋንቋ ለምትሰሙ ኢሞ መጠቀም ማቆም አለባችሁ። ኢሞ ካምፓኒ በጣም ባለጌና ባለጌ ካምፓኒ ነው ልንገራችሁ። የቆናጃጆች ፎቶዎች ወይም ደግሞ ከፍቅረኛሽ ጋር ተገላልጠሽ የምታወሪው ጋላሪ ሲቲንግ ከፈለግ እስከ ዛሬ ያወራሽውን ቪዲዮ የተላላክሽውን ቪዲዮ ኮል ያወራሽውን ገብተሽ እዩ። ይኸው ሲቲንግ ፕራይቬት ሲቲንግ ገብተሽ እዩ፣ ካላመናችሁ ማለት ነው። ስለዚህ ያ ቪዲዮአችሁን አጠራቅሞ ለምንድን ነው የሚያደርግላችሁ? ለወሲብ ካምፓኒ ለጎግል ነው የሚቸበችብላችሁ፣ እያወጣ እያወጣ ማለት ነው። እኔ እንደዚህ አርግልኝ እንደዚህ አርግልኝ ብለሽ የምታወሩን አውጥተው ነው የሚሸጡልሽ። ስለዚህ ኢሞ ከተቻላችሁ ማቆም፣ ካልተቻለ ግን አይዶ ብቻ መደዋወል። ያ ነው እውነቴን ነው የምላችሁ። ግቡና ሲቲንግ ላዩት። እስከ ዛሬ የተላላካችሁትን ቪዲዮ ታገኙታላችሁ። ሴቭ አርግቶት እራሱ እንደዚህ ፕራይቬት ነገር ለማውራት ከፈለጋችሁ ሲቲንግ ፕራይቬት የታሰሩት ዋትሳፕ እና ቫይበር ብቻ። ፕሊዝ እየተለቀቀ ነው የኢሞ ካምፓኒ ቪዲዮ። የወሲብ አርግቶ አቀነባብሮ የሴቶችን ቪዲዮ እንደዚህ የሚያወሩትን ለካምፓኒ እየቸበቸበ ነው። ግቡ ግቡ፣ አይዶ ብቻ አውሩ። እኔ ነገርኳችሁ። በኋላ ህይወትሽን እንዳታጠፊ ህይወትን እንዳታጠፋ በስነ ስርዓት ቪዲዮዋችሁን እየሸጠላችሁ ነው። ካላማናችሁን ጎግል ላይ ግቡና የወሲብ ቪዲዮ ብላችሁ ማለት ነው። ስሙን መጥራት እዚህ ጋር ለምን ጥሩ ስላልሆነ የወሲብ ቪዲዮ ብላችሁ ጎግል ላይ ግቡና ሰርች አርግቱት። እንዳለ ራቁታቸው እንደዚህ ቪዲዮ ሲደዋወሉ የነበሩ ሴቶችን የተለቀቀው ቪዲዮ የአበሻ ቪዲዮ እንዳለ ታያላችሁ። ግቡና እዩ። የተቀረጸ ከወንድ ጋር ስታረግ ሳይሆን የተቀረጸ እንዲህ ቪዲዮ ኮል እንደዚህ ችት ስታረግ እንትን የተባለው የተቀረጸ ካልሆነ ግን እኔ ገብቼ እንዴት እንደሆነ አሳያችኋለሁ። ፕሊዝ ይህን አፕሊኬሽን አጥፉ። ካላጠፋችሁም ደግሞ እንግዲህ እንደምታዩት ነው። በጣም መረጃው አይታችኋል። ሁለት ቪዲዮ ነው አንድ ላይ ያረኩላችሁ። ኢሞ ይህንን የመሰለ ችግር አስከትሏል። በጣም በጣም የምሬን ነው የምላችሁ። እንደዚህ አይነት ስራ አድርጋችሁ የሆነ ራሱ ገብታችሁ እሱ ባሳየ ሴቲንግ ውስጥ ገብታችሁ ማየት ትችላላችሁ። ኢሞችሁ ውስጥ ቪዲዮ ያስቀምጣል። እያስቀመጠ እሱ ለካምፓኒ እያወጣ እንደሚሸጥ ነው ልጁ የሚናገረው። ስለዚህ ምርጦች በጣም የሚያስጠላ ነገር ነው። የምሬ ነው ምላችሁ። ደግሞ ከዚህም የበለጠ የፌስቡክ ችግር መጥቷል። ፌስቡክ ላይ እንትናችሁ ክፍት ከሆነ ኢሜይላችሁ፣ ሁሉ ነገር የአካውንት ቁጥራችሁ አካውንታችሁ አለ አይደለ? ሁሉ ነገር እንደሚሰረቅ ሀክ እንደሚደረግ ብዙ ነገራችሁ እንደሚታወቅ ነው። እንግዲህ ዚፓችሁ ባዶ እንደሆነ ነው የሚያሳዩ ሁሉ ነገራችሁ ይታያል ይላል። እሱንም መረጃ ተከታተሉ። ሰላም ሰላም፣ የተከበራችሁ ፌስቡክ በጣም ችግር ተፈጥሯል። ይኸውላችሁ አክቲቪቲያችሁን ማለት ነው ኦን ካረጋችሁ የባንክ አካውንት ፓስዋርዳችሁ ይታወቃል፣ የፌስቡክ ፓስዋርዳችሁ ይታወቃል፣ አክ ይደረጋል።
ቴሌግራም እቲኛውም ስልካችሁ ላይ የምታረጉት እንቅስቃሴ ይጠለፋል። ገቡና ሴቲንጉን ኦፍ አርጉት፣ ክሊር ሂስቶሪ አርጉት። እቲኛውም ይከፈታችሁት ማለት ነው። እና እኔ ባካንካውቴ አፕ ተደርጎብኛል። ብሬ የነበረው ብር ወደ ባንክ ሄጄ ምንድነው ብሬ ቀንሷል ይናል ነበርን ከተላንዶ ዳ ይሄ እኮ ይሄን ቀርቷ ምናም ስላቸው አይ ብለው ሲገቡት ፌስቡክ ላይ ተገናኝቶ ነበር አክቲቪቲክ እንዳለ አክቲቪቲን ኤኒ ታይም ኦፍ ማረግ አለበት ክሊር ሂስትሪ ማረግ አለበት ካላረክ ግን የሁሉም ስልክ ላይ የምትጠቀማቸው አፕሊኬሽኖች ባንክ ኦንላይን ሁሉም ይጠለፋሉ አክ ከተደረገ ወይም ፓስወርድ የሚያቀው ሰው ካለ ብር በዛ ነው የተወሰደው እንጂ ኦፍ አርግተው ብለው ገብቶ አሳዩን ሴቲንጉን ሮያል ገባችሁ ሰዎች በጣም አደጋ ላይ ነው ያላችሁት ለምን ኤፍ አፕሊኬሽናችሁ ለምሳሌ ቲክታክ በፌስቡክ ከፈታችሁ ለምሳሌ እንደ ኢንስታግራም የመሳሰሉት ከከፈታችሁ ፌስቡካችሁ አክ ከተደረገ ማለት ነው እንዳለ ጋላሪስ ኖርማል ፎቶ ለጓደኛችሁ ለቤተሰቦቻችሁ እንዳጋጣሚ ደግሞ ለፍቅረኛችሁ እንደ ራቁት ፎቶ በፓንት በሆነም ነገር የተነሳችሁት ወንዶችም ኮናችሁ እንደዚህ ራቁት ፎቶ ወይም የመሳሰሉት ቀጥታ ይሄን ነገር አክ ሲያረጋችሁ ማለት ነው ገብቶ እንዳለ ጋላሪ ቪዲዮ የመሳሰሉት ነው የሚወስዱባችሁ እንዳለ ስልካችሁ ነው የሚጠልፉት ገንዘባችሁን የመሳሰሉ ዶክመንታችሁን ሁሉ ነገር ነው የሚሰረቀው ካልገባችሁ ግቡና ስላል እንግዲህ ሴቲንግ ውስጥ ገብታችሁ ማስተካከል ማየትም ትችላላችሁ እንደዚህ አይነት ችግሮች እንደተፈጠሩ ነው ቪዲዮ የሚያሳየው ልላችሁ ነው ስለዚህ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር እንግዲህ አይተናል ልትሉ ትችላላችሁ ብዙ ሰዎች አይታችሁታል ወደ ብዙ ሰው ነው ደውሎ እንደራሱ ያደረገውና አሪፍ መረጃ ነው ይሄ ለዚህ ነው የሚጠቅመው ብዙ ጊዜ አንዳንድ የምታቁት ነገሮች ማካፈል ጥሩ ነው ይሄን ነገር እንዳትጠቀሙ ይሆናል ካሁን በኋላ እንደዚህ አይነት ነገር የምትላላጡ ሴቶች ካላችሁ ወይኔ ወይኔ በሚለው ነው ስለዚህ በጣም እስቲ አንድ ብርናመጅ ልጨምርላችሁ የጠፋባችሁን ፎቶ እንዴት መመለስ እንደምትችሉ የሆነች ልጅ ደግሞ ታግ ታረግላችኋለች እስቲ ተከታተሏት ፎቶ በቃ ስልካችሁን ከያዛችሁበት ጊዜ ጀምሮ የጠፋ ፎቶ የሚመልስ አፕሊኬሽን አለ እሱን አሳያችኋለሁ ማለት ነው ከምሬ ነው እኔ የሁለት አመት የሶስት አመት ፎቶ ላመልሶልኛል በቃ ስልካችሁን ከያዛችሁበት ጊዜ ጀምሮ የጠፋ ፎቶ እንዳለ ይመልስላችኋል በጣም ምርጥ አፕሊኬሽን ነው ሁላችሁም ማወርዳችሁ ተጠቀሙት እኔ ስለተጠቀምኩበት ስላረጋገጥኩ ነው የምነግራችሁ ማለት ነው እና አፕሊኬሽኑን ፕሌይ ስቶር ላይ ገብተን እናገኘዋለን ማለት ነው ፕሌይ ስቶር ላይ ገባለሁ ከላይ ሪሰርች አደርግና ዲስክ ዲገር ብላችሁ ዲስክ ልክ እንደዚህ ጽፉ ይመጣላችኋል ዲስክ ዲገር ይሄ ማለት ነው እቺ ሰማያዊ አራት ማዘን ሆና የክብ ምልክት አላት ኢንስታል ታደርጉታላችሁ ለእናንተ ለማሳየት አጥፍቼው ነው ማለት ነው አሁን እያወረደ ነው ከዛ በኋላ እንዴት እንደሚያመጣ አሳያችኋለሁ ማለት ነው እኔ ለእናንተ ለማሳየት ለማስረዳት እንዲመቸኝ አፕሊኬሽኑን አጥፍቼው ነው ማለት ነው አሁን እንትን አለ በቃ ይሄው እንደዚህ ትከፍቶታላችሁ በጣም ቀላል ነው እንደዚህ ስከፍቶት ምንም የሚጠይቃችሁ ነገር የለም የመጀመሪያው ላይ ያለችዋን በሰማያዊ ስታርት ቤዚክ ፎቶ ስካን የሚለውን ብቻ መጠቀም ነው ይሄንን ሰርች ስታረጉት ምልክት ፍቃድ ጠይቃችኋል ማለት ነው አሎ ትሉታላችሁ አሁን በቃ ሰርች ያረጋ ነው እሱ ማለት ነው እዚህ ያ ሰርች አድርጎ ሙሉ ፎቶአችሁን ያመጣላችኋል ማለት ነው እዚህ ጋር ከታች እየቆጠረ ነው ከታች ስካን ያረጋ እየቆጠረ ነው ማለት ነው አሁን ስንት ፎቶ መልሶልኛል ማለት በዚህ ደቂቃ እንኳን ማለት ነው ይሄው ፎቶቼ እንዳለ መለሳቸው ማለት ነው ፎቶቼ እንደዚህ ያደርገ እስከሚጨርስ ተጠብቁታላችሁ ማለት ነው እና በጣም አሪፍ አፕሊኬሽን ነው ሁላችሁም ተጠቀሙት ምንም ቀላል ነው አጠቃቀሙ ምንም ያስቸግረው ነገር የለም የመጀመሪያውን ብቻ መንካት ነው ስታርት ቤዚክ ፎቶ ስካን የምትለውን ብቻ መንካት ነው እና በጣም አሪፍ አፕሊኬሽን ነው ፕሌይ ስቶር ላይ ገብታችሁ ታገኙታላችሁ አሁን አፕሊኬሽኑ ይሄ እዚህ ጋር ተቀመጠ ማለት ነው ዲስክ ዲገር ይላል ስለዚህ ያልገባችሁ ካለ ደግሞ እንግዲህ እንዳያችሁት ነው ይሄ ብርናመጅ የሶስት አመት ፎቶ ይመልሳል በጣም ጥሩ ነው ጊዜ አላገኘውም እንጂ እኔ ይሄን ሰርቼ አቀርብላችሁ ነበር ስለዚህ የተሰራውን ባቀርብላችሁ ይሻላል ብዬ ነው
ከዚህ በመቀጠልም ባዶቻችሁን እንደዚህ የምታረጉት ሰዎች የምሬ ነው ብላችሁ ብዙ ካምፓኒ ዋስታብ ራሱ እንደዚሁ አሽሩካ ተናግሯል። ሌላ ዋስታብ እንደመጣና ይሄንኛው የሰው ፎቶ ይሄን እንደሚሸጥ በተለይ ርቃን ፎቶ ያላችሁትን ባዶ ፎቶ በጣም እንደሚቸረችር ተናግሯል። ስለዚህ የምሬ ነው ብላችሁ በርናሜጆች ሁሉ ሌባ ናቸው። በቃ ይሄ ይሸጣል ፎቶቻችሁ። ባዶቻችሁን ባትሆኑ ይመረጣል። ምክንያቱም ባዶ ፎቶ ባትነሱ ጥሩ ነው። በቃ በምትችሉት አቅም በአካል ራሱ እንደፈለጋችሁት ብትደራረጉ ይሻላል እንጂ ይሄ ባዷችሁን የምትሆኑት ነገር በጣም በጣም ይደብራል። ስለዚህ በዚህ ነገር ማቆም አለባችሁ። ፎቶዋችሁን ጎግል ውስጥ ሌላ ነገር ውስጥ ስታገኙ በኋላ በጣም ይሰማችኋል ማለት ነው። ስለዚህ በጣም ይደብራል። እንደዚህ አይነት ነገር ተቆጠቡ ውዶቼ። ስለምወዳችሁ ነው እንደዚህ አይነት ነገር ይላችሁ የመጣሁት። አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ ሼር ማድረጉ እንዳትረሱ። ስለዚህ ይሄ ጠቃሚ ነው ለሁላችሁም ብዬ አስባለሁ። በተለይ ባዷችሁን ሁል ቀን ለምታረጉት ሰዎች በተለይ በኢሞ እባካችሁ ራሳችሁን ጠብቁ፣ ተቆጠቡ ብያችኋለሁ። ይመቻችሁ። አንድ ቀን ደግሞ በሰፊው እናወራበታለን። ልጁም የሚጨምርላችሁ በርናመጅ አለ። እሱን ይዤላችሁ ለሁለተኛ ጊዜ ከተፍላለሁ።